ወይዘሮ ምትክ ብርሃኑ የሁለት ልጆች እናት ናቸው። የገዲኦ ዞን አስተዳደር ቢሮ ሰራተኛ የሆኑት ባለቤታቸው ዮናስ ዋቀዮ ከስራ ቦታቸው ተይዘው መታሰራቸውን ገልጸው በምን ምክንያት እንደታሰሩ እንደማያውቁም ተናግሯል። ሌሎች አምስት ሰዎችም ከባለቤታቸው ጋር ትናንት መታሰራቸውን ገልጿል። ስራ ምሳ በላ፣ ከዛ በኋላ ወደ ቢሮ ገባ። ቢሮ ገብቶ እያለ አንድ ጊዜ እንፈልግሃለን አሉት። ከዛ በኋላ ለምን ሲል አይ የሆነ ጥያቄ አለ እሱን ትመልሳለህ፣ ለሆነ ጉዳይ ፈልገንህ ነው ብለውት ብቻ ነው ይዘው የመጡት እንጂ የፍርድ ቤት ትእዛዝ የለውም፣ የፍርድ ቤት ትእዛዝ አልሰጡትም። ከዛን እዛ ልክ እንደመጣ በቃ መታሰር እንዳለበት ምናምን ነገር ነው የነገሩት። እና መቼም አንድ ሰው የሚታሰረው ከሳሽ ሲኖረው ነው። ስለዚህ ይህንን ሰው ማን የከሰሰው? ምን ጥፋት ሰርቷል? ምን ወንጀል ሰርቷል? ብዬ ውስጥ ጠየቅኩኝ። ስጠይቅ ለጊዜው ምላሽ የለንም ነው ያለኝ። ወይዘሮ ሩሃማ አሸብር የተባሉ ሌላዋ የከተማ ነዋሪ ቢኒያም ኦጋዮ የተባሉት ባለቤታቸው መታሰራቸውን ገልጿል። መንገድ ስራ ነው የሚሰራው፣ ገጠር መንገድ ላይ ነው የሚሰራው እና ገጠር ውሎ መሮች አቁሞ ሲወጣ እናቱ ቤት ገብቶ ሲወጣ ነው በር ላይ መጥተው የያዙት። ስለትም ምንድን ነው ምክንያቱ ብሎ ሲጠይቃቸውም ሊነግረው የሚችል አካል የለም። ፖሊሶቹም ሲጠየቁ ምክም ነው የሚሉት ምንም ምክንያት የላቸውም። ያሰሩበት ምክንያት የለም፣ አልታወቀም። የፍርድ ቤትን ትእዛዝ አልያዙም። ብቻ ስሙን የጠየቁት ቢኒያሞ ጋር እየሆናት አዎ ሲለውጣ ወደ መኪና ብለው ነው በቃ ያዙት እንጂ እሱ ጭራሽ ከተማ ውስጥም የሚውል ሰው አይደለም። የገጠር መንገድ ሰራተኛ ነው፣ ገጠር ነው የሚውለው። የገዲኦ ዞን የክልልነት ጥያቄ መፍትሄ የማይሰጠው ከሆነም ጥያቄያችንን በኃይል እናስፈጽማለን የሚሉ ቡድኖች በህቡ ስለ መደራጀታቸው መረጃ እንዳለው ያስታውቀው የፌዴራል የጸጥታና የደህንነት የጋራ ግብረ ኃይል በዞኑ የአመፅና የሁከት መነሻ ለማድረግ በሚሞክሩ አካላት ላይ መንግስት እርምጃ እንደሚወስድ ማሳሰቡን፣ ይህንን ተከትሎም በዞኑ ውስጥ የጸጥታ ቁጥጥር በተለየ ሁኔታ ጥብቅ መደረጉና ከሐምሌ 11 2014 ዓ.ም ጀምሮ ባለ ሁለት ጎማ ሞተር ተሽከርካሪዎች የእንቅስቃሴ በሆቴሎችና በመጠጥ ቤቶች ላይ ደግሞ የሰዓት እላፊ ገደብ መጣሉን የአካባቢውን ነዋሪዎችና የዞኑ ባለስልጣናት መናገራቸውን ጠቅሰን መዘገባችን ይታወሳል። ዛሬ የአሜሪካ ድምፅ ያነጋገራቸው የገዲኦ ዞን ዋና አስተዳዳሪ አቶ አብዮት ደምሴም በዞኑ ምንም አይነት የጸጥታ ችግር አለመፈጠሩና አካባቢውም ሰላማዊ መሆኑን ገልጸው በፌዴራል የደህንነትና የጸጥታ የጋራ ግብረ ኃይል ተጠርጥረው የተያዙ ሰዎች መኖራቸውን አረጋግጧል። ቁጥሩ ላይ እርግጠኛ አይደለሁም። የተወሰኑ የተጠረጠሩ ሰዎች ይኖራሉ። ጉዳይ ብቻ ሳይሆን ያደረጀ ጉዳይ ብቻ ሳይሆን በተለይ በተለያዩ ጊዜያት ላይ የአቀስቃሽ ጥኖችን በማካሄድ ያልተገባ ጸጥታ ስጋት እንዲፈጠር አስተዋጽኦ የነበራቸው አካላት የተጠረጠሩ በፖሊስ የሚፈለጉ ሰዎች እንዳሉ አውቃለሁ። ያ ቢሆን እንግዲህ ለህግ ይቀርባሉ። ስራር ተጠብቆ ያው የፍትህ አካሉ የሚሰራበት ነው የሚሆነው። ግን ዝም ተብሎ ያለ አግባብ ሰዎች የማጋዝና እስር ቤት የማቆየት ነገር የለም። እየተደረጉ ያሉ ነገሮችንም በአጠቃላይ ጸጥታ ኃይሉ በተለይም መከላከያ ሰራዊት ወደ አካባቢ የመጣው ያው የአካባቢውን ህዝብ ደህንነት ለመጠበቅ ሰላምን ለመጠበቅ ነው። እንዳልኩ ነው አጎራባች ላይ ያለው ስጋት በጣም ከፍተኛ ስለነበረ የወስታችን ሰዓን አካባቢ ላይ የነበረው ነገር በጣም እጅግ በጣም አስጊ ሁኔታ ላይ ስለነበርን ቺን ክፍተት ተጠቅሞ ወደ ከተሞቻችን ገብቶ ጥቃት ያደርስብናል የሚል ስጋት ስለነበረ ያንም ነው ጸጥታ ኃይሉ የተቆጣጠረው። መከላከያ ኃይሉ በመምጣቱም ትልቅ ተስፋ ነው ህዝብ ውስጥም የተፈጠረው። አሁንም ቢሆን ቀጣ ያሉ ነገሮችንም በዛው ልክ ክትትል እያደረገ ሊሄድ የሚችል ነው ፋይሉ። ስለዚህ ዝም ብሎ ያለ ምክንያት ያለ ባልተጠረጠሩበት እና እንትን በላሉበት የሚታሰሩ ሰዎች አይኖሩም። በደቡብ ብሔር ብሔረሰቦችና ህዝቦች ክልላዊ መንግስት ስር የሚገኙ በክልልነት ለመደራጀት ሲሉ በምክር ቤቶቻቸው ወስነው ለክልል ምክር ቤት አሳውቀው የክልሉ ምክር ቤት ደግሞ ለፌዴሬሽን ምክር ቤት ማስተላለፉ አይዘነጋም። ገዲኦ ዞንም ከእነዚህ ውስጥ አንዱ ሲሆን ዞኑ የስዳማ ክልል ከደቡብ ክልል ሲወጣ ከኦሮሚያና ከስዳማ ክልል እንጂ ከየተኛውም የደቡብ ክልል አስተዳደራዊ ወሰን ጋር የማይገናኝ ዞን ሆኖ ቆይቷል። ጉዳዩ ለመገናኛ ብዙሃንና ለህዝብ ግልጽ ባይሆንም የተቀረውን የደቡብ ክልል በአዲስ መልክ ለማደራጀት የህዝብ ምክክር መጀመሩን የክልሉ ባለስልጣናት ይገልጻሉ። ለአሜሪካ ድምፅ ራዲዮ ዮናታን ዘብዲዮስ ሐዋሳም